65,000 ኢትዮ ኤርትራውያንን ያዋደደው የፍቅር አገናኝ መተግበሪያ። የፍቅር አጋሮች በሰርጋቸው ቀን ነበር የሚተዋወቁት አሉ ድሮ። ዘንድሮ ግን በደብል ክሊክ ሆኗል። ሲንግልነት በሲንግል ክሊክ የሚጠፋበት ዘመን ነው። ይሄን እኮ የነገ አጋሮቻችንን ምናልባት በስልካችን መተግበሪያ ይዘናቸው እየዞርን ይሆናል። ማን ያውቃል? በእርግጥ ጀበና ያውቃል። ጀበና የፍቅር ትውውቆች ማሳለጫ ነው። በአያሌው እየተመነደገ ያለ የስልክ መተግበሪያ ነው። ትኩረቱን በዲያስፖራ ሀበሾች ላይ ያደርግ እንጂ ተግባሩ የፍቅር አጋርን ማገናኘት፣ ማጣመር፣ ማስተዋወቅ፣ አንዳንዴም ማጋባት ነው። በተለይ ሀበሾችን ያዋድዳል፣ ያፋቅራል፣ አንዳንዴም ያጋባል። በሱ ተዋውቀው የተጋቡ ሁሉ አሉ። ጀበና ራሱ ለሰርግ ተጠርቶ ያውቃል። እስከና አፕሊኬሽኑ እንዲገኙልን ስንል በአክብሮት ጠርተኖታል ተብሎ ተጋብዞ ሁሉ ያውቃል። ለምን ሀበሾች ብቻ? በዚህ ዘመን አወዳጅ መተግበሪያዎች ወይም ዴቲንግ አፕስ የዋዛ አይደሉም፣ የሚሊዮን ዶላር ቢዝነሶች ናቸው። ከማህበራዊ ሚዲያ በዝግመተ ለውጥ የመጡ ሀሳቦች ይመስላሉ። ሰዎች በማህበራዊ የትስስር መድረክ እየተዋወቁ ሲመጡ አዲስ ሀሳብ ተወለደ። የፍቅር ግንኙነትን ብቻ የተመለከተ መተግበሪያ አማራጭ ሆኖ ቀረበ። በዓለም ላይ በዚህ ረገድ ቲንደር እና በምብል በዘርፉ ቅድመ አያቶች ናቸው። ሁለቱም መተግበሪያዎች በመቶ ሚሊዮን የሚቆጠሩ ደንበኞች አሏቸው። የወንዶችና ሴት አባላት ቁጥርም ይነስም ይብዛም ተመጣጣኝ ነው። በምብል ከቲንደር የሚለየው ለሴቶች ምርጫ ቅድሚያ መስጠቱ ነው። በበምብል መተግበሪያ ደንብ ሴቶች ብቻ ናቸው ቀድመው መውደዳቸውን መግለጽ የሚችሉት። በጀበናስ ሀበሻ ሴት ፍቅሯን ቀድማ አትገልጽም የሚለው ባህል ቀረ ወይስ አለ? ለመሆኑ ጀበና ከነ ቲንደር ምን ይለየዋል? ከጀበና ፈጣሪዎች አንዱ የሆነው ሄኖክ ወልደ ሚካኤል ሁለቱ ግዙፍ የጾታ ፍቅር አገናኝ መተግበሪያዎች የተሰሩት ለሁሉም የዓለም ሕዝብ የተለየ ማህበረሰብን ሳያማክሉ ጥቅል ሆነው ነው ይላል። ከነዚህ የተወለዱት ሌሎች አዳዲስ የፍቅር አሰናኝ መተግበሪያዎች ግን የተለየ ገጽታን እየያዙ መጡ። ለምሳሌ ለሙስሊሞች ብቻ ወይም ለክርስቲያኖች ብቻ ተከሽነው የተፈጠሩ መተግበሪያዎች ቀስ በቀስ ተወልደዋል። ጀበና ደግሞ ኢትዮጵያውያንና ኤርትራውያንን ማዕከል አድርጎ የተፈጠረ ነው። ጀበና መተግበሪያን ማን ፈጠረው? ጀበናን የፈጠሩት ትውልደ ኢትዮ ኤርትራውያን የሆኑ አራት ወዳጆች ናቸው፣ ዲያስፖራዎች ናቸው። ለጀበና ገል ካቀበሉት አንዱ ሄኖክ ወልደ ሚካኤል ነው። ሄኖክ ኤርትራ ተወልዶ አሜሪካ አድጎ ኑሮውን በኒውዮርክ ያደረገ ወጣት ነው። በኦዮሃ ሲቲ ዩኒቨርሲቲ በኮሎምበስ ኦዮሃ ኮምፒውተር ሳይንስ እና ምህንድስናን አጥንቷል። ሄኖክ ጀበና እንዴት ተጸነሰ ለሚለው ምላሽ ሲሰጥ እንዲህ ይላል። ውጭ አገር ባይገርምህ፣ በቃ ሀበሻ ሴት ለመተዋወቅ ወይ ሰርግ ወይ ምርቃት መጠራት አለብህ፣ አለበለዚያ የት ትገናኛለህ? ህይወት እንደሆነ ሩጫ ነው። የሄኖክ ትዝብት ሀቅ አለው። ብዙ ሀበሾች በአሜሪካ የፍቅር ጓደኛ አደን የሚወጡት ሄኖክ ከጠቀሳቸው ሰርግና ምርቃት በተጨማሪ በአመታዊ የስፖርት ፌስቲቫሎች ላይ ነው። በአውሮፓም እንዲሁ ነው። በአመት አንዴ በሚሰናዱ የኢትዮ ኤርትራውያን የኳስ ውድድሮች የኳስ ይምሰሉ እንጂ የውስጥ ውስጣቸው የሚንከባለለው ድቡልቡል ፍቅር ነው። እነዚህ መድረኮች ከስፖርት ባሻገር የፍቅር ጥምረት የሚጠነሰስባቸውም ናቸው። ጀበና የፍቅር አሰናኝ እንዴት ተፈጠረ? እርግጥ ነው ሀበሾች የሚገናኙባቸው መድረኮች ውስን ናቸው። ነገር ግን ይህ ችግር በቀጥታ ጀበናን አልወለደም። ጀበና የተጸነሰው በሌላ አጋጣሚ ነው። የሀበሻ ባል ሆኖ አቆጣጠር በጥቅምት 2019 ትዊተር እና ኢንስታግራም ላይ በሩቅ የሚተዋወቁ ሀበሾች ያወራሉ። እንደው እንደ ዋዛ ይጻጻፋሉ። አንዱ ለሌላው መልስ በመስጠት ይቀላለዳሉ። እንትና ግን ከእንትና ጋር ብናጣብሳቸው፣ እንትናና እንትና ቢገናኙ ግን ቀውጢ ነበር እየተባባሉ ጨዋታው ይደራል። የት? ትዊተር እና ኢንስታግራም ላይ። በዚህ የዋዛ በሚመስል በይነ መረብኛ የወሬ ጋጋታ ውስጥ ግን አንዳንድ ልጆች ከስር ሀሳብ መስጫ ላይ ሀሳብ እንደዋዛ ሰጡ። የሀበሻ የፍቅር ዴቲንግ አፕ ቢኖር ግን አሪፍ አልነበረ አሉ። ሄኖክና ሶስቱ ሸሪኮቹ ይህን ሀሳብ እንደዋዛ አልወሰዱትም። ለምን አንሞክረውም ተባባሉ። ነገሩን አምርረው ያዙት፣ ጥናት ማድረግ ጀመሩ። ሆኖም አራቱም የሙሉ ጊዜ ስራ ነበራቸው። አሜሪካ ፋታ የለም። ስለሆነም ቶሎ ሀሳቡን ወደ መሬት ማውረድ ተቸገሩ። በመኸር 2020 በአፕል የመተግበሪያ ማከማቻ ውስጥ አይኤስኦ ጀበናን በጥንቃቄና በወጉ አስቀመጡት።
በሁለት መቶ በጎ ፈቃደኞች ላይ የሙከራ ስርጭት ጀመሩ። በሚያዝያ ወር 2020 ላይ በይፋ ጀመሩት። ኮቪድ ሲመጣ ጀበና ተጀመረ። ብዙ ሰዎች ሆም ብለው በዚያ ወቅት ያስተዋወቅ ነው ይመስላቸዋል። ነገሩ ግን አጋጣሚ ብቻ ነው ይላል ሄኖክ። በእርግጥ በእንቅስቃሴ ገደቡ ጊዜ የተጠቃሚዎች ቁጥር እንደተመነደገ አይክድም። ሆኖም የአጋጣሚ ነገር ነው። አሁን ጀበና 65,000 ተጠቃሚዎች አሉት። አሁን ጀበና በ160,000 ኢትዮ ኤርትራውያን እውቅና መጠናናት ማች አድርገውበታል። እስከዛሬ ጀበና ከ1.8 ሚሊዮን በላይ የፍቅር መልእክቶችን አለዋውጧል። በጀበና ፍቅር እንዴት ነው የሚፈላው? ጀበና ከፕሌይ ስቶር ወይም ከአፕል ስቶር የስልክ መተግበሪያ መጋዘን የሚራገፍ መተግበሪያ ነው። ደንበኞች መተግበሪያውን በነፃ ወደ ስልክ ከጫኑ በኋላ እውነተኛ ማንነትን የሚገልጽ ስምና ፎቶ ማያያዝ ይገባቸዋል። ሐሰተኛ ማንነት ከአባልነት ያስባርራል። ከዚህ ወዲያ የደንበኛው ድርሻ ነው። ጀበና እንደ ፈረስ ነው፣ ያደርሳል እንጂ አይዋጋም። ፍቅር አፍልቶ የመጠጣቱ ድርሻ የቡና ጠጪዎች ይሆናል። ከዚህ ወዲያ ሙሉ አባልነት ይገኛል። ከዚህ ወዲያ ጠይም፣ ቀይዳማ፣ ጠንበለል፣ ደንዳና፣ ጎራዳ፣ ኮረዳ፣ ሎጋ፣ ሸጋ እያሉ ማሰስ ነው ፍለጋ። አንዲት ኮረዳ የጀበና አባል ቀልቦ ያረፈበትን ጠንበለል የመውደድ ምልክት ካሳየችውና እርሱም ምላሽ ከሰጠ በያ ትውልድ ቋንቋ ጠቀሳት፣ ፈገጋለች እንደማለት ነው። በዘጠናዎቹ ቋንቋ ደግሞ ስልክ ተቀበላት እንደማለትም ሊሆን ይችላል። ሄኖክ የጀበና መተዳደሪያ ደንብ ለሴቶች ደህንነት የተመቸ ነው ይላል። ጋጠወጦችን በፍጹም አንታገስም ይላል። በሚኖርበት ሀገር ቋንቋ ነገሩን ሲገልጸው ዚሮ ቶለራንስ ፖሊሲ ነው ያለን ይላል። ሴቶችን ያልተገባ ነገር የሚናገር፣ ያልተገባ ምስል የሚልክ ካለ ወዲያውኑ ከጀበና ይባረራል። ሐሳባዊ ማንነትን ተላብሶ የጀበና መታወቂያ ደብተር መክፈት አይቻልም። በታዋቂ ሰዎች ፎቶ፣ በግዑዝ ነገር ምስል ራስን መከለል፣ ማታለል አይፈቀድም። እንዲህ ደንብ በሚጥሱ ላይ ጥቆማ ሲቀርብ ወዲያውኑ የማያዳግም እርምጃ ይወስድባቸዋል ይላል ሄኖክ። እንደ ማንኛውም የድረገጽ ዓለም ሰዎች አባላት በአንድ ሌላ አባል ላይ ደጋግሞ ክስ ፋይል ከከፈቱ የጀበና ፓስፖርቱ ይነጠቃል። አሜሪካ የማይኖር ሀበሻ በጀበና መፋቀር አይችልም። ይህ መተግበሪያ ለሀበሻ እንዲመች ተብሎ ታስቦበት የተሰራ ነው ይላል ሄኖክ። እንዴት? ለምሳሌ በዓለም እጅግ ገናና የሆኑት ቲንደር እና በምብል መሰረት የሚያደርጉት ጂኦግራፊን ነው። ይህ ዘዴ ግን ለሀበሻ አይሰራም ይላል ሄኖክ። መጠነ መክብብ ወይም ራዲየስን መሰረት አድርጎ የሚሰራ መተግበሪያ ለሀበሻ ብዙም የማይመቸው ሀበሾች ብዙውን ጊዜ በተወሰኑ ቦታዎች ብቻ ሰብሰብ ብለው ስለሚኖሩ ነው። ለምሳሌ እኔ ኒውዮርክ ነው የምኖረው። ቲንደር ወይም በምብል ብጠቀም በአምስት በ10ና በ15 ማይል ራዲየስ ያሉ ሰዎችን ነው የሚያገናኘኝ። ጀበና ግን እንደዚህ አይደለም። ማንሃታችን ካለች ከሀበሻ ጋር አገናኘኝ ብንል ሀበሻዊ ማግኘት እድሌ አነስተኛ ነው የሚሆነው ይላል። በዚህ የተነሳ ሄኖክ መላ ፈለጉ። መተግበሪያው ሀበሻን ታሳቢ ያደረገ እንዲሆን ኢትዮ ኤርትራውያን በብዛት የሚኖሩበትን አካባቢ ነጥሎ ማሰስ እንዲችል አደረጉ። ሀበሾች ሰብሰብ ብለው የሚኖሩባቸው ግዛቶችና አውራጃዎች የት የት እንደሆኑ አጠና። ከዚያ ከስተም ማፕ አዘጋጀን። በዚህ መሰረት ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ዋናው የሀበሻ መናኸሪያ ሆኖ ተቀመጠ። አንድ የጀበና ማዕከል ሀብ ሆነ። ሚድዌስት ሌላኛው፣ ሳውዝ ዌስት ሌላኛው፣ አውሮፓና ካናዳ እንዲሁም። አሁን ይህ መተግበሪያ ከአሜሪካ ባሻገር በዩኬ፣ በስዊድን እና ኖርዌይ በሀበሾች ዘንድ ተመራጭ ሆኗል። በስልክ ማሽኮርመም ባህላችን ነው። የጀበና ፈጣሪዎች ይህ ጉዳይ ገና ከጅምሩ ያሳስባቸው ነበር። ሀበሻ ጠበቅ ያለ ባህል ያለው ሕዝብ ነው። በተለይ ሄኖክ መጀመሪያ መተግበሪያው ስራ እንደጀመረ ሰሞን ወላጆቹን እንዴት እንደነገራቸው ያስታውሳል። ፈራ ተባ ማለቱ አልቀረም። ሰዎች የሚተዋወቁበት ነገር ነው የፈጠርኩት ስላቸው ደስ ነው ያላቸው ይላል። ያም ሆኖ እንደዚህ አይነት መተግበሪያዎች እንደ ነውር መታየታቸው አልቀረም። ሄኖክ ነገሩን የምንጠቀምበትና የምናስተዋውቅበት መንገድ ይወስነዋል ይላል። እኛ ጀበናን የፈጠርነው ለቁም ነገር ነው። እንዳለውም ለቁም ነገር የበቁ ሰዎች ለምስክርነት አልታጩም፣ ያውም በዚህ አጭር ጊዜ። ሄኖክ አንዳንድ ሰዎች በዚህ አጭር ጊዜ ለቁም ነገር መብቃታቸው አስደስቶት ለማመን የሚቸግረውም ለዚህ ነው። እኔ የሶፍትዌር ሰው ነኝ። አብዛኛው ትኩረቴ እዚያ ላይ ነው። በብዛት የሚታየኝ ኮድ እንጂ ሰው አይደለም።
የስራይ ባህሪ ሆኖ ብዙ ጊዜ ሰውኛ ገጽታው ይዘነጋኛል። አንዲት ልጅ ዘምዘም ባላለው ላገባ ነው በጀበና መተግበሪያ ነው ባለቤቴን ያገኘው ስትል ተደነቅኩ። ይህ የማይታመን ነው። ወደፊት የሚወለዱ ልጆች እናትና አባቶቻቸው በጀበና እንደተዋወቁ ሲያውቁ ብዬ ለራሴ ሳስብ በራሴው ስራ ተደነቅኩ ይላል ሄኖክ። በቅርብ ጊዜ የሱና የሸሪኮቹን ፈጠራ ተጠቅመው ተዋወቁ። ተዋውቀው ለቁም ነገር የበቁ ሁለት ሶስት ሰዎችን ታሪክ በመተግበሪያው የፊት ገጽ ላይ አጋርቷል። እንዲያ በማድረጉ ጀበና ለቧልታ ሳይሆን ለቁም ነገር መፈጠሩን ሰዎች ይረዳሉ ይላል። ለቁም ነገር ከበቁት መሃል አንዱ ጋብቻውን የፈጸመው ባለፈው ነሐሴ ወር በዲሲ ነው። ሌላኛው ሰርግ ደግሞ በቴነሲ ውስጥ ነው የሆነው። ለቁም ነገር የበቁ በጣም ብዙ ናቸው። በውስጥ መልእክት ይልኩልናል። የግል ህይወታቸውን ለህዝብ ይፋ ማድረግ ስለማይፈልጉ ነው ይላል። ሰርግ ሁሉ ተጠርተን ነበር። እኔ አጋጣሚ ጉዞ ላይ ስለነበርኩ መገኘት አልቻልኩም። ለመሆኑ ወጣቱ ሄኖክ ራሱ በፈጠረው ጀበና ውስጥ አለ? ውሃ አጣጩን አግኝቷል? ሰምሮለታል? ወይስ አሁንም ፍለጋ ላይ ነው? ከቢቢሲ ይህን ጥያቄ በተሰነዘረለት ቅጽበት ወጣቱ ሄኖክ እየሳቀ እንዲህ አለ በኒውዮርክኛ። Sorry, I'm taken. Sorry.